ሙዚቀኛ፣ ተጫዋች ሰለሞን ደነቀ። ያ ደበሌ ድማሙ፣ ያ ደበሌ ድማሙ። ለጠቅላይ ሚኒስትር ደመቀ መኮንን የማታውቋቸው አምስት ሚስጥሮች። እኚህ ሰው ያለፉትን ሶስት የሀገራችን መሪዎችና ሀገራቸውን በምክትል ጠቅላይ ሚኒስትር አገልግለዋል። ነገር ግን ሲፈጥራቸው አወዛጋቢ የሚባሉ ንግግሮችን ማድረግ አስደስታቸዋልና የእሳቸውን የግል ሕይወት ለመረዳት ከእንቆቅልሽ የሚከብድ ጉዳይ ሆኖ ዓመታትን አሳልፏል። ዛሬ ግን ያ ጊዜ የሚያበቃበት ስለ አቶ ደመቀ መኮንንም ከማንም ያልሰማችሁትንም እውነትን የምንገልጥበት ቀን ነውና አብራችሁን ቆዩ። በዚህም ስለ አቶ ደመቀ መኮንን ያልተሰሙ አምስት ጉዳዮችን ከአምስት ወደ አንድ እያልን የምንመለከት ሲሆን ቻናላችን አዲስ ከሆናችሁ ሰብስክራይብ አድርገው የደወል ምልክቱን በመጫን ቤተሰብ እንድትጋበዙን። ቪዲዮው ከመጀመሩ በፊት በእርግጠኝነት እንደምትወዱት በመተማመን የላይክ ምልክት ይጫኑ ነው። አምስተኛ ደመቀ መኮንን ማን ነው? በወሎ ክፍለ ሀገር የተወለዱት አቶ ደመቀ መኮንን በህፃንነታቸው በደርግ ዘመነ መንግስት በነበረው የሰፈራ መርሃ ግብር አገው አዊ ዞን ወደምትገኘው ቻጊን ወረዳ መዘዋወራቸውን የህይወት ታሪካቸው ያስረዳል። ደማንኛውም የገጠር ልጅ በዚሁ አካባቢ የአንደኛና የሁለተኛ ደረጃ ትምህርታቸውን አጠናቀው በ1980 ከአዲስ አበባ ዩኒቨርሲቲ በባዮሎጂ ትምህርት ዘርፍ የመጀመሪያ ዲግሪያቸውን አግኝተዋል። አቶ ደመቀ መኮንን በደጋ ዳሞት ወረዳ ምዕራብ ጎጃም ዞን ፈረስ ቤት ሁለተኛ ደረጃ ትምህርት ቤት የባዮሎጂ ትምህርት መምህር ሆነው አገልግለዋል። በመቀጠል በቡሪ በቀድሞ ሀገረ ገዢ በሆኑት በቢትወደድ መንገሻ አትከተም በሚጠራው ትምህርት ቤት መምህር ሳሉ ዛሬ የሶስት ልጆች እናት የሆኑትን ባለቤታቸውንና የዚያው ጊዜ ተማሪዎችን ተዋወቁ። አተኛ የፖለቲካ ህይወታቸው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን መልቀቂያ ደብዳቤ ካስገቡ በኋላ የኢትዮጵያ ገዢ ፓርቲ ኢህአዲግን በምትካቸው አዲስ ጠቅላይ ሚኒስትር ለመምረጥ በዝግጅት ላይ ሳሉም እኚህ ሰው ሀገር በመምራት አገልግለዋል። በወቅቱም የወደፊቱ ጠቅላይ ሚኒስትር ይሆናሉ ተብለው ከሚገመቱ ፖለቲከኞች አንዱ የነበሩት ምክትል ጠቅላይ ሚኒስትርና የቢአዲን ሊቀመንበር የሆኑት አቶ ደመቀ ከዚህ ባሻገር ስላለ የፖለቲካ ህይወታቸው ምን ያህል ታውቁ ይሆን? አቶ ደመቀ የቢአዲን አባል ከሆኑ በኋላ በአማራ ክልል በተለያዩ ኮሚሽኖችና ቢሮዎች በኃላፊነት ሰርተዋል። የአማራ ክልላዊ መንግስት ምክትል ርዕሰ መስተዳደር ሆነውም አገልግለዋል። በዚሁ ስልጣን ላይ ሳሉ በግጭት አፈታት ዘርፍ ሙያ የማስተርስ ዲግሪያቸውን ለማግኘት ወደ ብሪታንያ አቅንተው ነበር። አቶ ደመቀ የኢትዮጵያ የህዝብ ተወካዮች ምክር ቤት አባልና የትምህርት ሚኒስተር ሆነውም አገልግለው ያውቃሉ። ከሰኔ ከ2005 ዓ.ም ጀምሮ ደግሞ የኢፌዴሪ ምክትል ጠቅላይ ሚኒስተር ሆነው በማገልገል ላይ ይገኛሉ። ሶስተኛ ምክትልነት። በሀገራችን የፖለቲከኞች ታሪክ የእሳቸውን ያህል ምክትል የሆነ ግለሰብ የለም። ለዚህም እንደ ምክንያትነት ከሚጠቀሱ ጉዳዮች መሃል የግለሰቡ የአመራርነት አቅም አንዱ ነው። እሳቸውም አንድ ወቅት ላይ ይህን ተናግረው ነበረ። ኢህአዲግን ስቀላቀል ምንም አይነት የፖለቲካ ልምድ አልነበረብኝም ብለዋል። ታዲያ ይህን የተናገሩት ከዛሬ 8 ዓመት ገደማ በፊት ቢሆንም እኚህ ሰው አሁንም ድረስ በምክትል ጠቅላይ ሚኒስትር ኃላፊነታቸው ላይ ይገኛሉ። እናንተስ ታዝባችሁት ይሆን? እስቲ አስተያየታችሁን አጋሩን። እኛ አቶ ደብረ ጽዮን ጋር ያላቸው ሽኩቻ። በምክትል ጠቅላይ ሚኒስትር ደመቀ መኮንንና በህወሓቱ ሊቀመንበር ዶክተር ደብረ ጽዮን ገብረ ሚካኤል መካከል ያለው አለመግባባት በአንድ ወቅት ትልቅ የመነጋገሪያ ርዕስ ሆኖ ነበር። በወቅቱም አቶ በረከት ስምኦን፣ አቶ ሽፈራው ሽጉጤና ዶክተር ደብረ ጽዮን ገብረ ሚካኤል በአቶ ደመቀ መኮንን ቢሮ ተገኝተው በነበሩበት ወቅት ዶክተር ደብረ ጽዮን እኔን አያዘኝም ብለህ ለአቶ ሽፈራው ተናግረሃል፣ እንዴት እንዲህ ትላለህ ብሎ ዶክተር ደብረ ጽዮን ጥያቄ ሲያቀርብለት አቶ ደመቀም አዎ ብያለሁ በማለት ሲመልስለት እኔ እኮ ምክትል ጠቅላይ ሚኒስትር ነኝ፣ መዋቅሩን አታውቀውም እንዴ በማለት መልስ ሲሰጠው ጭቅጭቁና ንትርኩ እየጨመረ ሲመጣ የሚያሳይ ምስሎች በወቅቱ ሾልከው በመውጣታቸው ጉዳይ የማህበረሰብ ሆኖ ነበር።
በመሃሉም ዶክተር ደብረጽዮን በስሜት ሆኖ ከመቀመጫው ተነስተው በአቶ ደመቀ ላይ እጁን መሰንዘሩን አቶ ደመቀም ራሱን ለመከላከልና መልሶ ለማጥቃት ሲሞክር አቶ በረከትና አቶ ሽፈራው መሃል ላይ በመግባት መገላገላቸውን ታማኝ ምንጮች በወቅቱ ገልጸዋል። ዶክተር ደብረጽዮን ድርጊት የተበሳጨው አቶ ደመቀ አሁንም ወደፊትም አንተ አዘህኝ የምሰራው ምንም ስራ የለም አይኖርምም በማለት ደጋግሞ የተናገረ ሲሆን እነ አቶ በረከት ገላግለው ለቱ ባለስልጣናት እንዲለያዩ አድርገዋል። አንደኛ ውዱ የራት ግብዣ በአዲስ አበባ ከሚካሄደው የአፍሪካ ህብረት የመሪዎች የአካል ስብሰባ ቀደም ብሎ የሚካሄድ የአባል አገራት 40ኛው የውጭ ጉዳይ ሚኒስተር ስብሰባ በመዲናይቱ መካሄዱ ይታወሳል። የፌደሪ ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ክቡር ደመቀ መኮንን ጉባኤውን ለመታደም ለተገኙት የውጭ ጉዳይ ሚኒስተሮችና የዲፕሎማቲክ ማህበረሰብ አባላት በእለቱ የእራት ግብዣ አድርገዋል። በስነ ስርዓቱ ላይም ደመቀ ባደረጉት ንግግር ኢትዮጵያ ከዓለም አቀፍ ማህበረሰብና አንዳንድ አገራት ተጋርጦባት የነበረውን ከፍተኛ ጫና ማለፍ የቻለችበት በአፍሪካ እገዛ ነው ብለዋል። አክለውም የተቀናጀው የአንዳንድ ዓለም አቀፍ ተቋማትና ሀገረ ጠር ኢትዮጵያን ከስቃሴ በአፍሪካን ወንድማዊ ድጋፍ ማሸነፍ መቻሏን የገለጹ ሲሆን በኢትዮጵያ ጉዳይ ላይ ተጠርቶ የነበረው የጄኔቫው ጉባኤ የዚሁ ማሳያ መሆኑን አንስተዋል። ለዩ ጉባኤ የአንድም አፍሪካ ሀገርን ድጋፍ አንዳላገኘ በንግግራቸው በመግለጽ የአፍሪካን ምን ያህል ከኢትዮጵያ ጎን እንደቆሙ አሳይተዋል። መቀ በንግግራቸውም ኢትዮጵያን በድምጻቹ መንግስታቸውን መመረጣቸውን አስተውሰዋል። ተመረጡ መንግስት ከቀድሞ በተለያዩ በካቢኔው ውስጥ ተቃዋሚዎችን ማቀፉን ጠቅሷል። የተበረቱና የበለጸገች አፍሪካ ወን እንድትሆን ሁሉም የህብረቱ አባል እንዲተባበር ምክትል ጠቅላይ ሚኒስተርና የውጭ ሚኒስተር ደመቀ መኮንን ጨምሮ በንግግራቸው ጥሪ አቅርበዋል። ውድ ተመልካቾቻችን ለዛሬ አሰናዳንላችሁ ይህንን ይመስላል። ቪዲዮውን ከወደዳችሁ ላይክ እና ሼር በማድረግ አጋርነታችሁን አሳዩን። አዳዲስ ቪዲዮ ደግሞ በየለቱ እንዲደርሳችሁ ቻናሉን ሰብስክራይብ አድርጋችሁ የደወል ምልክቱን ማብራታችሁን አረጋግጡ። ምክንያቱም የሀበሻ ምርጥ 5 ለዝነኛ ሰዎች ወይም ስለሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ 5 ጉዳዮችን እያስቀኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርስት ካለ በኮሜንት መጻፍ በኩል አድርሱን። በቀጣይ ቪዲዮ እስክንገናኝ ደግ ደጉን ከደጎች በላይ በጎ በጎን ከበጎች ጥፍ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ። My